تجون على اسمي فرانت لن تعود على شو لاس كومن سي موكر مالت تنياو كانوا يا يو تيجي كرزن ولا تيجاني لا تجلا تجو هون منجر لي دين جاي والله زو تونا بركت جون داني دنا إيرميتشي أنا أشي ما نجيني نجيني متبالو من جنوا ما لتنا ميتدرجو مثلا دوتن لا يتعشوا كل كان زي مثل كل تنسو لا يتعشوا واقو سلام بيت سبوج عندي ناتشون يا لوك كبريسفا جوزيفنين عند هذا لما دوبا رادي فيديو تعمل ليشي لا تشوف متشانو يا سوق أشوا لازم أنا أشوا لنديوم كم نقدر تاعيني بيتال لا تشوف يا سوق أشوا فيديوز سب سب بارجي جي لا تشوف متشانو عندما تنانو باشوا ده مبالة مولو تصفاني وده فيديو كم يدا تشوف في كل القناة لا تشون أشوا بمولو لايك شير سبسكرايب بمارك القناة لو بيت سبند تونو تيجا أشوا لو بيتال يدا مسبسكرايب مارك أن نيرس وده زاري فيديو تشوف يون دريش ما مو شيء لا تندزيان تايني بلا خارا مكينان دابلا خندزيستو شكو يجي لك عندك عندهم من دي نقول خارا ما انتر الله خلقنا تاورا نا يقرب بخطاو خارا ها هو تاخما من اغبا ها تندزي سوا كفا مالي ايه ويني يو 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 فريان طبق انغاچا گگمتا فورو ايت علا زد متراسو ايت نوالو اي اندي زگنا اني لي يالا اي هو عيني بلا خصاي من تخونال نقراري ما يمچا ودادق موت من هون موت لي بالا اندي اخون يسو انتن جايه هر توارد كنا بوط ازنتو اي تموستوارو شيك اوني مني برا من هو موت استبالا سو ابرو كنبرك لمن نغرو لا بك يكبل ايت يا يا موت ازيبا كبار انت كم شيء متغبا منو من عرفك من اطفى ياسقيمكو نغرا الا لمن اتسبسب تبتمكو ندي يالتدله كنفر سايسام يا رجالالو اشي جلتنيا لمن دن ما تولدو 3 عامت مولو طبقنا زنبلا عقفنا ندي متنيا ولد انجي እንደዛ እናስገባም ሰርገኛ ተብለን ተሰባብረን አስገብተናል አክፈተኛለ ውለድ ውለድ በያለ ውለድ እሺ ቪታውራሪ ምንድነው አንድ ወልደ ቁጭ ማለት ድገም እንጂ ለልጁ ፒሲና ላፕቶፕ ገዝተ ሮቦት አረከውኩ እህትነው እንድም ያስፈልገዋል ድገም ድገም በያለ ድገም ቀልድ ነው እንዲያዙት እሺ አልባሻው ግሮሽ አልሞተኳሽ من هذا الفاتح بسطات ما لبيته بعمت بعمت واتيس لي بعمت بعمت واتيس لي بزوت بعض من رمولة لم ترجعنا بيتا تقوي تسطة فاتح استاتن جي ألا كتجكو يبقى كاتشوا عرفت شو تجمع نانتا ما كرام يا غير ما نور كبارنا إيشي زموتو عندي تنباك لرجم ساعات يما كويت تبى بيميلون تيتوريالن ثونا لرجم عمت بس يقول يما كويت تبى بيميل تيتوريال فلقلنا راسنا دابر نبلبالو يتنبوغبوغ يتبقال اني مله يا غوادنيا ياچني مسلاچ ملكه طفو ارغو سيغبا من نو زم مالكو تايواكش اسو راسو انچين سيغبا زم بلوني ادل انيا غير كبار بقا ما ينغره نغر يلم انو ستارغ ليلي دربال عند ستول لامن ولتاولو بك عند ستول دابزوم يا هويه ويا يكا زرزر عليكم اني قال اني قال አንተ ብልታ ብልተነ ስመልሰታቸው ልሽ መጣው ወዬ ነ ጌታ መጣ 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 አባ ገንዘብ ጽና ስመልሰላልከም እንዴ ገራራ ሄ ገራራ ሄ መንሽ የለኝማ ስጠን እኔ እዚህ ጋር ዲፕሬሽን ውስጥ ጋባው ተጨናነኩ ምንም በማላቀው ነገር ነው ምለት በቃ ውስጥ ሌላ ነገር ይፈጠራል እንዴ ላስተን በግድ በቃ የለኝማ ያብረን በቃ እንጨፍርም በቃ እኔ አሁን በዚህ ሰዓት ወይም ይጨፍሩ ልጆች እኔ የሚሰጣቸው ሰው ያለ አይመስልሽ ቆሎ መቸገረው አብሮላ ሚጨፈራል እንደዚህ ዲፕሬሽን ውስጥ አጥቶት በቃ ምርጥ ጨዋታ ሰሞኑን እየሰሙት ልጋብዛችሁ ዓለምን ከመያጓጓ ቋንቋ አንዱ ይምልክት ቋንቋ ነው አይደል ዜና አጠገብ እንደዚህ ነው መንግስት እንደዚህ ነው ህዝብ ደግሞ እጅን እንደዚህ እና መንግስት እናም ይያለ ነው የሚከተለው እዛ አንዱ የምልክት ቋንቋ ነው የሚሰራው ከዋናው ዜና አንባቢ ጎን ይተረጉማል ጋራጅ ፓርታይም ይሰራል ፓርታይም ማልጣቱ ተቆረጠ እዛ በላይ ያወራ ለዚህ አልቻለን አዛ ኮልታፋ ነው ብሎ አላባረሩት እህህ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 ህ
ምን ምልክት ቆንጆ በጣ እናንተዛ ማሚዬ ይጣፍጣል አንቺ አረ ታከም ያሪም እሺ ቃል ይጅላል ይምርጥቃል ይዛሬ አንዳንድ ነገሮች እናሳያችሁ ነው ማንና ማናቸው ጆን ዳንኤልና እየረዱ ነው ወይስ ተራቸው እና እቺ ማን ጄኒ ነች ጄኒ የምትባለው ልጅ አለች ብላኪ ብላ ተሰብስበው እንግዲህ ደሃ ሲረዱ ለያሳይ እኛ ደግሞ ቢሃይንድ ዘ ሲን ወይም ከካሜራ ጀርባ ያለው እስቲ እንዳጋጣሚ እዚህ ጋር መታተን ሴትዮ በመኪና ነው አይደል ይዟት የመጡት እዚህ መኪና በዚህ መኪና ነው ይዟት የመጡትና እሷንም ያ ልዋጭ የሚሰራ ማለት እዛ ጋር ጆን ዳንኤል ያመቻቸው እሺ አንድ ጥያቄ ጠይቅሻለሁ ከመለሽው 5000 ብር ሰጥሻለሁ ካልመለሽው ደግሞ 10000 ብር ሰጥሻለሁ እሺ 1 ሲደመር 1 ስንት ነው 1 ብር እሺ 10000 ብር ተሻላሚ ሆነሻል እንደገና አልገባም ተብሎ ተመልሶ ነው ሲቀራጽ መጣት እዚህ ጋር ወደ 2 3 ነው ሞከረው እንግዲህ ለማኪና ብራቹ ቁጭ ገንብ ሰር ብለ አስቀምጣት ነው ያረዳት እነሱ ፖስትቱን ለሰ ፖስትቱን እና እንግዲህ ማለት አይገርም ሁለተኛ ዙር እርዳታ ለደግነት ደግሙት ቆይ ይላል እዚህ ቆይ ለዞም እንዴ ደጅ ይዛ ከዛ ተመለሰ እስኪ ማበጣሪያ ብር የታሸገ ብር ነው እንግዲህ ዞም ይመጣው እዚህ ጋር ይሰጣታል እሽግ ነገር ይዞ ይመጣና ጣም የሚያሳፍረው ያ ረጅም ሰዓት ነው ሲቀርጾ የነበረው እንግዲህ እቺን እናት ልጅ ይዛለች ከየት ይዟት እንደመጡ አናቅም እና ኤርሜች ዲን ደመላክ ልጅ በረጅ ለብሶ እንግዲህ እኔ አይርዱ አይደለም ገብቷል ግን ለምንድን ነው ዳው ያው እንግዲህ እንደዚህ ዞም ስናረገው ታያታላችሁ ብሩን ይሰጣታል ይቀበላታል ሪካርድ ሲያረጋት ሲያነጋግር አይሰጣልና አላቻ አቀፈጁ ለለለ ተላልች እዚህ ያስ እንግዲህ በዚህ መሃል ያልቀረጽናቸውም ነገሮች አሉና በመሃል እንደምንቀርጻቸው አውቀው ከኛ ጋር ግብግብ ሁሉ ፈጥረው ነበር ምንድነው ሲሉኝ ነበር መዳጥፉልን እንጂ ግን ነው ይሄ ምናምን እንደዛ ይቻላል ምናምን እና ግን ቪዲዮ እንድናጠፋላቸው በጭቅጭቅም በልመናም አይሆንማ እንደዚህ ህዝብ ያጭበረበሩ በእነዚህ ሰዎች ስም የሚመጣው ብር ገንዘብ ይዘገንናል 5000 ሺህ ይሰጣታል 100 ሺህ እነሱ ነው ለዋጭ ለዋጭ በጣም ወካሚ ነው ሁሉ ያምናል ይሸጣው ዶን ዳንኤል ደሞ ከሱ ጋር ሰራ እቃው እኮ ከመኪናው ነው ወረደው ማለት አልገባንም መጀመሪያ መኪናው ሲመጣ አልገባንም እሷ ከመኪናው ስትወርድም አልገባንም ይሸኙዋት ነው መሰለን መጀመሪያ ላይ ቆይ ይሸኙዋት መጣው ከዛ ሲወርዱ እነሱ መሆናቸውን ስናቅ ነው መከረስ ይጀምራል ማለሷ ሜዳ ጥግ መቀመጣ ግራ ነው የሚገባ ከእንደዚህ አይነት መኪና ወርዳ ጥግ ሌላ ለመና ለልመና የሚያስተማሩ ሰዎች ነው የሚመስላችሁ በዚህ አይነት መኪና መጥተው እነሱ አው መጀመሪያ እነሱ መሆናቸውን ስላላወቅን ይሄ ለልመና ያስተማሩ ሁሉ ሊመስላችሁ ይችላል ከዛ ግን እና ጆን ዳንኤል ኤርሜች ዲምና መሆናቸውን ስናቅ እና ማቀራጽ የጀመርነው በቃ ኦኬ እንዲና ማለት ነው የሚደረገው መትረዱትን ለይታችሁ አቆል ገንዘብ የምትልኩለትን ሰው ለይታችሁ አቆ መጨረሻ ላይ ደግሞ ጆን ዳንኤል መጥቶ ሲታገል እንዳይታላችሁ ሊያስቆመን ሲሞክር ማለት ነው። ተኛው ጋ ነው ያዩት እየቀረጽ እንደሆነ እቺ ጃኒ ነች ያለፈችው አሁን መንገር ልጅ ድንጋይ ሁሉ አዝቶ ነበር። ሰላም እንዴት ናችሁ? እንግዲህ ዛሬ እንዳያችሁት ነው ምንም ማለት አልችል ከባድ ማለት እንደ ፊልም ገረዛ ቀይ ልክ አይደለም ወን ድጋሚ ስንሰጥሽ እንቀረጽ ይያሉ እንዴ ልጅ ይዛ አይከብድም ያው ነው ተየረዱም ቢሆን እንዲደጋግሙ መቅረጽ በጣም ደስ አይለም። ይሄ አደረ የፈስ ድምጽ ዘማውን አላለም ኢንስታግራም በዚህም ቂቋይት ቀለም ነው አንተ ቆይ አዩ ሮኒ ጫት ልትቅም ነው ጫት አይደል እሺ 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 ይሄ ደግ ቀለሙ ኮባ ኮላ አሸንዳ ልጨፍር ነው አትሰራም ምን ትሰራለህ እዚህ እናቴ ልጅ ምን ይለው ምን እማባት ኖር ልታራብኝ ነበር
አዲስ አበባ ከተማ ከንቲባ የሆኑት አዳነች አበበ ሰባተኛ የክብር ዳን የምስጋና ሰርቲፊኬትና የሜዳሊያ ሽልማት ተሰጥቷቸው። ከንቲባዋ አዳነች አበበ ይህንን ሽልማት ያገኙት በአዲስ አበባ ከተማ ለማርሻል አርት መስፋፋት የስፖርት ማዘውተሪያዎች ወጣቶች ስብዕና ማዕከል ግንባታ ላበረከቱት የላቀ አስተዋጽኦ። ይህንንም ሽልማት የተቀበሉት ከዓለም አቀፍ ፌዴሬሽኖች። ይህንንም ሽልማት ለከንቲባ ያበረከቱት ግራንድ ማስተር ሄኖክ ኃይለ ኢየሱስ ናቸው። ግራንድ ማስተር ሄኖክ ኃይለ ኢየሱስ ማለት የሌጀንድ ማርሻል አርት አካዳሚ ፕሬዚዳንት ናቸው። ይህ ማለት ከንቲባችን አዳነች አበበ የሰባተኛ የክብር ዳን ባለቤት ናቸው ማለት ነው። አባቴ አሁን እንደ ድሮ መፎገር የለም። እሷ ሰባት ዳን ያለው ሰው ቀየርባለች። አንተ ምን እያረክ እኮ ነው የሚልህ? በዚህ ከምሽቱ በቀኑ በጠራራ 8 ሰዓት ምን እያረክ ነው? አረ ጥርሴን እየፋኩኝ ነው። ማን አንተ? አሁን ፋኖ ነው አይደለ? ፋኖ አረ አይደለም። በረከስኝ። ጭራሽ መልስ ትመልሳለህ? ጭራሽ ዱላ ይዛል። አረ መፋቂያ እኮ ነው። አስገባ፣ ይሄን ጫነው ወደ ፓትሮሉ አስገባ። ናግባ። አንተ ትፈለጋለህ። አረ እኔ ምንድን ነው የምትሉኝ? አረ ምንድን ነው? አረ ተው። አረ እንዴ ጭራሽ እሯ ምናምን ትላለህ? ተረጋግጧል። ፋኖ ነው። አስገባ። ይሄኛው ይሄ ጫነው። አረ ምን አይነት ዘመን ላይ ነው ያለ ነው? ምን አይነት ዘመን ላይ ነው የደረሰው? ጭራሽ ዘመነ ካሴ ነው ያልከው? ጭራሽ እና ተንቀሳቀስ። ና አንተ ህግ ባለበት ሀገር በጠራራ ፀሐይ ልታስሉኝ ነው? አረ ሰው ዝም አንበል እንጂ። አረ ተው። ሱዳናዊ እኮ ነው፣ ምንም በማያውቀው ሊያፍሱት ነው። በቃ ሙድ ይዛል እንዴ? ያገጫም ዝም አትበሉ ምናምን ይላል እንዴ? ታዲያ ምን አባታችን እናርግ? ኤቲኤም ነገር ቢዝ እኮ አሪፍ ነው፣ መታወቂያ ነው ብሎ ይፋታቸው ነበር። ኤቲኤም ነገር ቢዝ ብሎ ኤቲኤም መታወቂያ ነው ብለህ ሰጠዋለህ? ያው አዎ፣ አንዴ ልክ ነው። ሂድ፣ እንዲህ ነው የሚያልፉ። ሰላም። የእኔ ሹፌር ዴት ላይ ይላል። ምግቡን ምን ይምጣልሽ? እዚህ ቤት አክቹዋሊ ስፔሻል ሻወርማቸው አሪፍ ነው። እሱ ይሁና ይሻላል አይደለ? በቃ ለእኔም እሱን አምጣልኝ። ይቅርታ ሽንት ቤት የቱ ጋ ነው? ወደ ቀኝ ትታጠፍና ሄደ፣ ወደ ግራ፣ ከዛ ወደ ውስጥ ፊት ለፊት አለ። ከዛ አይ ይቅርብኝ። ምን ነው? አይ ውስጥ ለውስጥ አልሄድም፣ አልገባም። ይቅርታ ግን ካልደበረ ጓደኛ ይዚ አካባቢ ነበረች። ትንጣ የት ልትሄድ ነው? ፒክ እናርጋት ብዬ እኮ ነው። አረ ራሷ ትመጣለች። ቆይ ልደውላት። የምላዳ የታል? የምላዳ? አረ አልደውል አልኩት። አዩ ኦኬ አም ፋይን ቴንክ ዩ ሆልዳሪ ምን ደህና ነኝ። ባይ ዘ ወይ ዝም ብዬ ሳየ የሆነ እንትን ትመስለኛለህ፣ የሆነ ክሪኤቲቭ። አንቺ ደግሞ ቶካቲቭ። ኦ ተጫዋችም ነህ። ለመሆኑ ስልኬ ማን ብለህ ነው ሴቭ ያደረገው? ወይል ብሌን 23467 ቢ። ኦ ማይ ጋድ፣ በታርጌ ነው ሴቭ ያደረገኝ። ደግሞ ኮድ 3 ነች። እኔ እኮ ለኮድ 3ቶች የተለየ ፍቅር ነው ያለኝ። ኦ ማይ ጋድ፣ በቃ ነዳጅ ዛሬ በኔ ነው። የምር እኔ አላምንም። ኧረ ተው አታልቅስ፣ ችግር የለም። እንዲ በነዳጅ በቃ የምር አታልቅስ። በቃ እንደው ምግባችን መጣ። ያው የታል ተሻገር በ በራሴ የኮራበት ቀን መች ነው? ደግሞ በምን እንደሆነ ንገረኝ። በነገራችን ላይ በራሴ የኮራውበት 12ኛ ክፍል ነው እና እንደ ዛሬው አይደለም። ህይወትና ያኔ ቀላል ነበር። ገባሁኝ፣ ፈተና ምንም አላውቅም። ኢንትራንስ ነበርና እንደ አጋጣሚ እንተ ፎርሜሽን አውጥተን ነው የገባነው እና በጣም ጂነስ ተማሪ አለ። የመጀመሪያ ፈተና ትዝ ይለኛል እንግሊዝኛ ነበርና አስኮረጀኝ። ከዛ አስኮረጀኝ፣ መጨረሻ ላይ ነው በጣም የኮራሁት በራሴና ውጤት መጣ። የሚገርም ነገር ሙሉ ከሱ ቆርጄ በአንድ በለጥኩት እና ምን ያህል ፖቴንሻል እንዳለኝ አውቁና የዛ ቀን ብቻ የትምህርት ፍላጎቴ በጣም ከፍ ብሎ ነበር። በዚህ አጋጣሚ ለብርሃኑ ማስተላልፈው መልእክት በእኛ ዘመን ብትመጣ ራሱ አታስቆመኝም ነበር። ደግነቱ አምልጨዋለሁ። ሰርፋችሁ እንዳለ ስግብግብ ብቻ ነው። ለቁም ነው እንደዚህ መሆን። እኔንም እንዲህ እንባ ካላረጫችሁ ታችሁ ይህ በጣም ደንበያስ ለሻይ ለቡና ተባይ ሰጥም እንደነዚህ ነገሮች ይሰጣሉ እኮ አለ እንዴ። እቁብ ላይ እኮ እድር ላይ ባይዘው ጥሩ ነገር ነው። ያው ገንዘቡ ሲወጣልክ ምናምን ነገር እድር ምንካፋው ነገር ምንድን ነው? አጥሩ ነው እድር ያው አለ ገንዘብ ሲደርስህ ምናምን ነገር ወደ ወሬያችሁ ሂዱ። ወሬው ጠፋባችሁ እኮ ለምን ትቆ
የመደራጀት ፍቃድ አላችሁ? ኮታታም ያዝጋ ምድረ ቆሮቆ እንዳራፍ ቆሮቆ እንዳ ዝቤ ቦምብ ይፈንዳ ራን ያጠናህ ነው? አረ ያጠናህ ነው ቱቱቱ። እሺ ልጠይቅህ? አረ ምን ልጠይቅህ? እሺ where are you going ብለህ ምንድን ነው የምትለው? ዲ ዌርም ነው ዌርም ነው ይፍከ ምን ሆነሽ ነው? እዚህ አስቁመሽ ንቀይ የጠፋሽ ወናች? የድሮ ፍቅረኛ የኔክሲን አግኝቼ እኮ ነው ተገናኛችሁ? አዎ እሺ ምን አረጋሽ? ምሳሌ ኖርማል ነው እንደ ጓደኛ እንገናኝ ምናምን ሲለኝ አገኘሁትና ከዛ በቃ ዝም ብለን ተሳሳለን ነው። ድሮ ያረግነው ነገር ለማስተዋወስ ነው እንጂ ፊሊንግ ኖሮ ምናምን እኮ አይደለም። ድሮ ያረግነው ነገር ለማስተዋወስ ነው። እሺ ሌላስ? ሌላ በቃ ድሮ ምን ሄድበት አልጋ ቤት ሄደን በቃ መጣን። ከዛ አልጋ ቤት ክፍትና እንደሆነና እንዳልሆነ ብቻ ለማወቅ ነው እንጂ ፊሊንግ ኖሮ ምናምን አይደለም። ከዛ በቃ ኢንጆይ አርገን መጣን። ኢንጆይ አረጋሽ? አጠገብ እንደደርሽ እሺ ከዚህ በኋላ አረ ያንቺ ደሞ ከፋ ያንቺ ከፋ። እሺ ቤተሰቦች ዛሬዎቹ ቪዲዮዎች እነዚህን ይመስሉ ነበር። እንደ ተዝናናችሁባችሁ ፈታ እንዳላችሁባችሁ አልጠራጠር። የዛሬውን ቪዲዮ እዚህ ድረስ አይታችሁ ግን እስካሁን ሰብስክራይብ ያላረጋችሁ ሰብስክራይብ በማድረግ ላይክ ያላረጋችሁ ደሞ ላይክ በማድረግ የቻናሉ ቤተሰብ መሆናችሁን እንድታረጋግጡ እጠይቃችኋለሁ። በቀጣይ ቪዲዮ ደሞ እስከምንገናኝ ሰላም ሁኑ።